አልፎ አልፎ በማህበራዊ ድረገጽ ላይ ወይንም በዚህ በሶሻል ሚዲያ ላይ ስማቸው በተደጋጋሚ ከሚነሱ ሰዎች መካከል ዘማሪት ሶፊያ ሽባባው አንዷ ነች። ከሰሞኑ እንደዚሁ አነጋጋሪ መሆን ይችላልች። ይሄንን በተመለከተ እንግዲህ ሶፊያ ምላሽ ሰጣለች። ምላሿ ምንድነው? አነጋጋሪ የሆነችበትስ ጉዳይ ምንድነው የሚለውን እንመለከታለን። ከዛ በፊት እንግዲህ ሁላችሁም የምታውቁት ዳቆን ዘማርያም ዘለቀ እንግዲህ ከሰሞኑ የጋብቻ ስርዓቱን ፈጽሟል። ይህንን በማስመልከት ፈታ በሚያደግ መንገድ ነበረ የሰርግ ጥሪውን ለአድማጭ ተመልካቹ ያቀረበው። እግዚአብሔር ወሰን እንዲሆነን የሰጠንን ትዳር ልንኖርበት ላጤነት አልፎ ሃይማኖትን የሚያጸና ትንሿ ቤተ ክርስቲያንን የሚሰራ ሀገር የሚያለማ የዝሙት ጾር የሚያጠፋ ቅዱስ ጋብቻ መጥቷል። እኔ ዘማርያም በእግዚአብሔር እርዳታ በስርዓተ ተክሊል እንጂ በዓለማዊ ጋብቻ ለጠላት አሳልፌ ራሴን አልሰጥም። የአገሬ ሰው ካሁን ቀደም ለበደልኩ በቅድስት ስላሴ ስም ይቅር በለኝ። ጉልበት ያለህ በጉልበትህ እርዳኝ። ጉልበት የሌለህ ለልጅህ ለሚስትህ ለሃይማኖትህ ስትል በጸሎትህ እርዳኝ። ወስልተህ ቦሌ መድኃኔዓለም ቤተ ክርስቲያንና ግንቦት 5 ምሳ ሰዓት መቄዶንያ የቀረህ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጭ የለኝም። ጋብቻዬም በዳግማይ ትንሣኤ ግንቦት 4 ነው ሲል ነበር እንግዲህ የሰርግ አዋጁን ያስተላለፈው ማለት ነው። ሰርጉም ባለፈው እሁድ በቦሌ መድኃኔዓለም በተክሊል ስርዓት ተከናውኗል። ታዲያ በዚህ የጋብቻ ስርዓት ላይ ከተጠሩ እንግዶች መሃል አንዷ ዘማሪት ሶፊያ ሽባባው ነበረች። እሷም በእለቱ በፕሮግራሙ ላይ በእንግድነት ተገኝታ ነበረ። እሷም ይህንኑ በተመለከተ በፌስቡክ ገጿ ላይ ፎቶዎችን በመለጠፍ ይህንን መልእክት አስተላልፋ ነበረ። ዲያቆን ዘማርያምና ባለቤቱ እንኳን ደስ አላችሁ፣ ትዳራችሁን እግዚአብሔር ይባርክ። በቦሌ መድኃኔዓለም ቤተ ክርስቲያን በሰርጋችሁ ታድሜ በመጋቢ ሐዲስና በሌሎችም ወንድሞች አገልጋዮች በተሰበከው ወንጌል ተደንቅ ያለሁ ደስታዬም ወደር የለውም። መንፈስ ቅዱስ ስራው እንዴት ግሩም እና ረቂቅ ነው። ፕሮግራሙ ተጀምሮ እስኪያልቅ ክርስቶስ በግልጥ ተሰብኳል፣ በቤቱ ከብሯል። በእውነት እግዚአብሔርን ተንበርክኬ አመስግኛለሁ። ይህንን ስጽፍ እንባ እየተናነቀኝ ነው። በፕሮግራሙ የነበራችሁ ኦርቶዶክሳውያን ወንድሞችና እህቶቼ ስላሳያችሁኝ የተለየ ፍቅርና ክብሮት እግዚአብሔር ያክብርልኝ ይባረክልኝ፣ እግዚአብሔር ይመስገን ስትል ነበረ የለጠፈችው ማለት ነው። ታዲያ ከዚህ ልጥፍ በኋላ በርካቶች እንግዲህ በኮሜንትና በተለያዩ እንደዚሁም ቪዲዮዎች የሚሰሩ ጭምር አሉ። በዚህ ዙሪያ ላይ አንዳንድ መልእክቶች ሲያስተላልፉላት ነበረ። በተለይ ሃይማኖትሽን ቀየርሽ ወይ የሚል በፕሮቴስታንት ወንድሞችና እህቶች በኩል የሚነሳ ጥያቄ፣ እንደዚሁም ደግሞ በኦርቶዶክስ አማኞች በኩልም እንዴት ቤተ ክርስቲያን ውስጥ ልትገቢ ቻልሽ? የኦርቶዶክስ እምነት ተከታይ ሳይሆን በቤተ መቅደስ ወይንም በአዳራሽ ውስጥ መግባት ክልክል ነው የሚል ጽሁፎችንና ቪዲዮዎችን ሲያስተላልፉላት ነበረ። ለዚህም እሷ ምላሽ ሰጥታለች። ምላሿ ምንድን ነው? እባካችሁ እኔን ደካማዋን መነጋገሪያ ማድረግ ትታችሁ ብርቱ ስለሆነው ስለ ክርስቶስ ፍቅር ተነጋገሩ። ስለ ንጉሱ መነጋገር ትታችሁ ስለ እኔ ስለማልጠቅም ባሪያው እንደ ትልቅ ነገር አታውሩ። ስለ እሱ ማውራት ብዙ ላይክና ኮመንት ባያስገኝ ብዙ ሽልማትና አክሊል ያስገኛልና በቦሌ መድኃኔዓለም ቤተ ክርስቲያን ስገኝ አገልጋዮች ሁሉ በደስታ ተቀብለውኛል። ብዙ ስትቆሚ እንዳይደክምሽ ብለው መቋሚያ ሰጥተውኛል። አቤት ጨዋነታቸው፣ አቤት አክብሮታቸው፣ አቤት ፍቅራቸው። ሁሉን በተራ እያቀፍኩ ፍቅሬን ብገልጽላቸው ደስ ባለኝ ነበር። ይችን ፎቶ ነጥላችሁ ወስዳችሁ ወደ ኦርቶዶክስ ተመለሰች እያላችሁ በመሄድ መቋሚያ በመያዜ የምሳቀቅ መስሏችሁ አቧራ የምታስነሱ ፕሮቴስታንት ወንድሞቼ፣ ኦርቶዶክስ ሆነች ብትሉኝ የሚያሳፍረኝ አይደለም። የሚያሳፍረኝ ክርስቶስን አለማመንና አለማምለክ ብቻ እንጂ ሌላ አይደለም። ኦርቶዶክስ ተዋህዶ ቤቴ ናት። ባሳደገችኝ ቤተ ክርስቲያኔ መገኘቴ ርዕስ ሊሆን አይገባም። የዘወትር ርዕሳችሁ ከመታወቅ የሚያልፈው የክርስቶስ ፍቅር ይሁን። ምክንያት እየፈለጋችሁ የሚከፋፍልና የሚያራርቅ ነገር ከምትሰሩ የክርስቶስን ፍቅር ስበኩ። ወንጌል ይሄ ብቻ ነው። በሄድኩበት በመድኃኔዓለም ቤተ ክርስቲያን ወንጌል ነው የተሰበከው። እናንተም ስለ አንዲት ደካማ ግለሰብ ወሬ ማናፈስ ትታችሁ ብርቱ ስለሆነው ክርስቶስ ፍቅር ስበኩ። ካልቻላችሁም ዝም በሉና ወደ ንግድ ወይም ሌላ ስራ ተሰማሩ። ከንቱ ድካም አትድከሙ። ይልቅ ወሬና አሉባልታ ተዉና ስራ እንስራ። ካሮጊቶች ተረት ወጥተን ድህነትን እንዋጋ ስትል መልእክቷ ልታስተላልፍ ችላለች ማለት ነው።
እንግዲህ እሷ እንዳለችው ከሆነ ምንም ከሃይማኖት ጋር የተያዘ ነገር አይደለም። ስለተጋበዘች በቦታው ላይ ሄዳ ብቻ ነው ሙሽሮቹን ያጀበችው እንጂ ሌላ ነገር እንዳልሆነ ወይንም ሃይማኖት እንዳልቀየረች ነው የገለጸችውና አሁንም ግን አስተያየቱ እንደቀጠለ ነው። እናንተ ምን ትላላችሁ? ሐሳባችሁን በኮመንት አጋሩን።